ሃይማኖት ማለት ማመን መታመን ያለው እግዚአብሔርን በሙሉ ልቡ የሚያምን ነው ስላሴ በልቡ ያደረበት ሰው ነው ሃይማኖት ስላሴ ነው ስላሴ ናቸው ክርስቶስ ነው ሃይማኖታችን አሁን አንዳንድ ዶ አንዳንድ ሰው ሲቆስ አይደረስም አቡነም ሰባትም አንድ ጊዜ ያስመራል አይደል ባንድ ጊዜ አቡነም ሰማያት ሰባት ለአብ ሰባት ወልድ ሰባት ለመንፈስ ቅዱስ አልቋል ባንድ ጊዜ ማለት ነው ለዚህ አልቋ አይጎረስ ነው ብቻችሁን ስትሆኑ ሰው ጋር ስትሆኑ በመጠን የሚበላው ሆኖት ማለት እግዚአብሔር እንዴት ያለ ቸር አምላክ እኮ ነው ሙሴ ንግሮት እዚህ ላችኋል አይደል ሙሴ አቤት እስራኤልን ላጥፋቸው ተወኝ አሁን ሙሴ እግዚአብሔር እዝወት ነው እጁን እዝወት ነው እግሩን እዝወት ነው ወገቡን ግን ትማል እዝወት ነው ምኑን እዝወት ነው እግዚአብሔር አትያዘኝ የሚለው እባክህ እንዳላጠፋቸው ለምነኝ እኮ ነው አንዳንዱም አሉ አንዳንዱ ሴትም አሉ በጸበል ዕቃ ስልኩን እየጻፈ ይልካል አሉ ለዲያቆን እንደዚያ ታደርጋላቸው አሉ አዛኝም ነግረውኛል ዲያቆናቱ ናቸው የነገሩ አዋቂ ሰው የሚባለው የተጠራቀመ እውቀት ያለው ብሉይ ኪዳን አዲስ ኪዳን የተማረ ወይም ደግሞ 7 8 9 10 ዲግሪ ያለው ሳይሆን አዋቂ ሰው የሚባለው ባወቀ እውቀት አስተዋይ የሆነ ሰው ከነ ይሁን እግዚአብሔር እንግዲህ እድልታውን አቆይሽ ቆይቶ ታላ ትላላችሁ መጨረሻ ላይ እግዚአብሔርን ወደደችልን የቤተ ክርስቲያናችን ምልክት የድህነታችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ በረቱ የምናከብረው እንደ ኮከብ ለንጋት ኮከብ በቤተ ክርስቲያን ንጽህናውና ሰማይትነቱ ደምቆ የሚታየው ቅዱስ እስጢፋኖስ ቅዱሳን መላእክት ቅዱሳን ነቢያት ቅዱሳን ሐዋርያት ቅዱሳን ሰማዕታት ደናግል መነኮሳት ሁሉም ቅዱሳን በረከታቸው ይደርብን የተከበሩ አባታችን መላከ ሰላም ቃሉ ብስራት የዚህ ታላቅ ደብር ዋና አስተዳዳሪ በዚህ በጣም ደስ በሚል ሁኔታ በጸሎታቸው በበረከታቸው ሊጎበኙን የተሰበሰቡ የሁሉም የብዙ አድባራት አስተዳዳሪዎች አባቶቻችን ካህናት መነኮሳት ዲያቆናት የሰንበት ተማሪዎች የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ እንደምን ሰነበታችሁ እንደምን ቆያችሁ አጥያታችን ታግሶ በዚህ ቦታ እንድንቆም እንድንሰበሰብ የፈቀደልን መጋቢ ዓለማት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም ለቅዱስ እስጢፋኖስ ለበዓለ ሲመት በዓል ሁላችሁንም እንኳን አደረሳችሁ። በሉ አሁን ጎብሽ እግዚአብሔር አምላካችን ባለው ጊዜ ወሃረዩ እስጢፋኖስ አ በእስየ ዘምሉ ሃይማኖተ ሃይማኖትን የተመላ እስጢፋኖስን መረጡ በሉ ሁላችሁም ሃይማኖትን የተመላ በሉ እስጢፋኖስን መረጡ ደግማችሁ በሉ ሃይማኖትን የተመላ እስጢፋኖስን መረጡ ሶስተኛ ሃይማኖትን የተመላ እስጢፋኖስን ምን አሉ? መረጡ። የሐዋርያት ሥራ ምዕራፍ 6 ከቁጥር 5 ላይ
ያለ ኃይለ ቃል እንግዲህ ይህ ቃል ባለመድኃኒቱ ቅዱስ ሉቃስ የጻፈልን ሥራ ነው። መጽሐፉም የሐዋርያት ሥራ ይላል። የሐዋርያት ሥራ ይላል። ይህ መጽሐፍ ሲጻፍ ታኦፊላ የሚባል ንጉሥ ለቅዱስ ሉቃስ የሐዋርያትን ስም ዝርዝራቸውን ጽፈ ላክልኝ ብሎት፣ ስም ዝርዝራቸውን ጽፈ ላክልኝ ቢለው ሥራቸውን ጽፎ ላከለን። በጣም የሚያስደንቅ ነው። ስምን የሚገልጠው ሥራ በመሆኑ ማለት ስምን የሚገልጠው ሥራ በመሆኑ የሐዋርያትን ሐዋርያትን እንዳውቃቸው ስማቸውን ዘርዝረ ላክልኝ ቢለው ሥራቸውን ጽፎ ላከለን። በሥራቸው ስማቸው ይታወቃልና ጌታችን መድኃኒታችን ኢየሱስ ክርስቶስም የታወቀ በምንድን ነው? በሥራው ነበር። እስመ ስማ ቃላቲሁ ምግባሩ፣ የክርስቶስ የቃሉ ምስክር ሥራው ነው። ሥራው እግዚአብሔር ከሃሊነቱን ኃያል ሥራ በመሥራት ለጋስነቱን በመስጠት አዳኝነቱን በማዳን ወሃቢ ሀብታት በመሆኑ በልግስና በመስጠት ለማንም ሰው በመስጠት መንጽሕነቱን ማንንም ሰው በማንጻቱ በግብሩ የታወቀ ነው። አሁን እግዚአብሔር ታውቁ እንደሆነ እግዚአብሔር አሁን ጌታ፣ ቅዱስ፣ ንጉሥ፣ ንጹሕ እነዚህ ስሞች ይበቁታል ይባል አይበቁትም፣ ግን ሰው መጨረሻ ማክበር የሚችልበት ቃል ይሄ ብቻ ስለሆነ ከዚህ በላይ አሁን ለምሳሌ ስም የእግዚአብሔር ለሰው ሲሆን ሊሆን ይችላል። ለእግዚአብሔር ሲሆን ግን አንድ ስሙ ሙሉ ባህሪውን አይገልጥም። ለምሳሌ እግዚአብሔር ንጉሥ፣ እግዚአብሔር ንጉሥ ብቻ ነው። አዎ የተመገብ የነገስታት ንጉሥ ብቻ ስለው እንቀጥል። ሌላ ደግሞ አለ መድኃኒት መሆኑ ደግሞ አይገልጥም። መድኃኒት ብቻ ነው እግዚአብሔር? አባት ነው ደግሞ። አባት ሲሆንስ ደግሞ ሌላ አባት ብቻ ነው እግዚአብሔር? ጌታ ነው ደግሞ። ጌታ ብቻ ነው። ስለዚህ አንዱ ስሙ ሙሉ ነገሩን አይገልጥም። እና ስም ያበዝ ስም በስቶ የተገለጠው ግብሩ ታይቶ ነው። እነዚህ የእግዚአብሔር የግብረ ባህርያት መገለጫ ስሞች ይባላሉ እንጂ የእግዚአብሔር የባህሪ ሙሉ ስሙ ታውቆ አይታወቅም፣ ተነግሮም አያውቅም። እግዚአብሔር ሙሉ የእግዚአብሔር የባህሪ ሙሉ ስሙ ማን ነው ቢባል የሚያውቅ እንደሚገባው ይሄ የእግዚአብሔር የግብረ ባህሪ ስሙ ነው። የባህሪ ግብሩ መገለጫ ባህሪው አይገለጥም፣ የባህሪ ግብሩ ግን ይገለጣል። የባህሪ ግብሩ መገለጫ ስም ሊከብድ ይችል ይሆናል። ዘመን ግን አንዳንድ ጊዜ አጥም ሴት ልጅ የተዳረችለት ሰው መጀመሪያ ጥሯማች መሆኑ የሚለካው አጥንት በጥርሱ ሰብሮ በመብላት ነው። በጣም እኮ ነው የሚያስደንቀው። ሆነ ማለት ይህ መጽሐፍ ቅዱስ አበኮ ባህል ነው እኮ ይገርመኛል። ቅዱስ ጳውሎስ አጥንት መቆርጠም ስለማትችሉ ሀሊበ ወጋይኩ ክሙ ወተት ግታችኋል። ለጋ ለጋ ትምህርት ለጀማሪ የሚጀመሩ የሚሰጠው ትምህርት ቅልቅል እንዲያደርጉ እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ ግን እግዚአብሔር ይገላል የሚለው ደግሞ መስማት አይፈልግም ሰው። ጭንቃችን እንደዚህ በዚህ አንድ አታውሚያል የከተማ ሰው በተለይ እንደ ትንሽ እንደ ገንዘብ ቢጤ ያላቸው ሰዎች ምንድን የሚያደርጉት መሰላቸው? የሚያስጨንቅ ፊልም እንኳን ለልጆች እንዲከፈት አይፈልግም። ባልየው ኖ እንደዚህ አይነት አትክፈች፣ ልጆቹ መጨናነቅ የለባቸው፣ የሚጨናነቅ ነገር እየሰሙ ማደግ የለባቸው ሚለው፣ እንዲያውም ጭንቀት ነው መልመድ ያለባቸው። ምክንያቱም አንድ ቀን ይህ የከተማ ልጅ እንደ ዱባ ያለ ነው። እንደ እውነት የለም ማምለል አሁን ዱባ ጭንቅ አይችልም አይደለም። አንድ ቀን ከፀሐይ ላይ ስናወረው ዝም ብሎ በቃ መፍረስ ነው ስራው፣ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም፣ ጭንቅ አይችልም ሰው ማለት ነው። ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም። ስለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው። እና አጥንትም እንድትቆረጥሙ እና የእግዚአብሔር የባህሪ ስሙ መገለጫ ስሞች ናቸው እንጂ የባህሪ ስሙ ሙሉ በሙሉ የሚሰማው ነው። እንኳን የእግዚአብሔር የባህሪ ስም የአንድን መልአክ የባህሪ ስም እንኳን የአንድን መልአክ የባህሪ ስም የአንዲትን ነፍስ የባህሪ ስሟን ሙሉ ስሟን ሙሉ ባህሪዋን የሚገልጥ ስም እስከ ዛሬ ድረስ ተገኝቶ አያውቅም ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ይናገራል። ስለዚህ ለእግዚአብሔር የተገለጡለት ስሞች ሁሉ የግብር ስሞች ናቸው፣ ግብሩን የሚገልጡ ናቸው፣ ስራውን እንዲገልጡ የተነሱ ስሞች ናቸው እና እግዚአብሔር ሰውንም የሚገልጠው በስራው ስለሆነ ስማቸውን ዘርዝረ ላክልኝ ቢለው ስራቸውን ዘርዝሮ ላከለት። ስራ ስምን ይገልጣል። ስራ የሌለው ሰው ግን ሊቁ እንደሚናገረው ስሙ ከስራው የበለጠበት ሰው ወራዳ ነው።
سمو كسرى بلدة بس ورد سمو يوك نيوانا سرى مدينة سمو سرى شو عود سرى نو بغزير في المياقو اني عندنا نزير كان يابي الكريستيان يوتو وندم وشاشر سرى اسفل لكمنا سرو سرى لازم تكسر سنترو سنترو يوانا سرى برافع عدل بس عفو من البلد يوانا برنا كريم بس عفو من البلد تقوم يا عارف بعدين بتوصلوا كبر عارف بنكري زي ما أكتس نومي بارو يلا يلا سرعة بس يا عمتي يا عمتي ترى سرعة وتعال سرعة يا عارف سرعة نومي بقى يا عارف سرعة نومي يا عارف سرعة نومي بار ما زاف يدك كل سرعة سلك نومي بار هو النار وهو نم إيه براسو بنان تمارم فلاسي بار بقولك ماله تكك لا يدل نومي أم قارس بعيرة كريستيان بمن فسالينا بنان تا مكنياتاوي عالم بني بارو بالاسكت سرعة بثلاث كسبت مزاف يا من سرعة فلك بتر نور نو سرعة شو يقول لك أتو زوج ثاني كي يترك سرعة فلك بتر نور نو سرعة كي يقول لك سرعة كي ما قلت لي جدا أنتي أستي كبس عن سافر كميرا يتبل فكر بهجتو أود دانو بيتشا أتبرينا أستي رابو أود دانو بول أود دانو بول إنجرا كيتا قورو برتقال أبل موز تقبل أي شيء سم يمكن سم زرزرة تقبل ما بلاتيا أكتنو تقبل قبرنو ما بلات على بنت تقبل سرعة يا سيدكوا يمكن عينا توجد زرزرة تقبل تشيل يمكن تعينا توجد ما زرزرة تقبل تتعلم دين ده تبين مالا سلسي يمتا تعينا توجن ساو زرزرو نيرا كايشن تموني قرر تايشن ينم ساينا توجن بغولو زرزرو بمستاو شاصفو بيز لي موقع ايشن كاكان هارور كاريلي تقور لي كلاكان لا تايشن سران اوات دهلو بچا يمتا اتو انا زينا توات دهلو سران انا زينا تون اتجن كبري المون اوات دهلو سران كبري المون لتون اتجن لمت كبري قال يابل اشرفي ياس لمت سرعة سرعة كنت قاعد وما كنت قاعد لمت دي مقاعد سرك كوس كنت قاعد لما مريت لك كنت دهنا شو استياهم بعد كان يراشو بعد كان سبورت سرتش اشكر كرا لو بتوم تشكر انا راشو تشكر كبر مزموس سرنا لما مريت لك سرنا كم لما مريت لك يجزيابير هوي يجزيابير سو هوي راسه تمركزو لجزيابير መልካም ነገር አስለምት ነው የሚለው ቅዱስ ጳውሎስ ለጢሞቴዎስ ሲነግር ራስህን አስለምት መልመድ አለብን ያንን ስንለምደው በስማችን ግብራችን በግብራችን ስማችን ይገለጣል እና ቅዱስ እስጢፋኖስ ተመርጦ እንዲያወጣው ያደረገው ምንድነው ካላችሁ ስራው ሲበሉ ስራው ወይ ስራው መጠላት ለሁሉ ነው መመረጥ ግን ለጥቂት ነው እግዚአብሔር ዓለምን ሁሉ ጠርቷል ዓለምን ሁሉ ግን አልመረጠም እንዲመረጥ ሆኖ የተገኘ ይመረጣል እንዲመረጥ ሆኖ የተገኘ እግዚአብሔር ግን እንዳይመረጥ የወሰነበት ሰው ግን የለም እንዳይመረጥ ሆኖ ከተገኘ ዘንድ ግን እግዚአብሔር የማይመጣው ሰው ይገኛል እንጂ ሰው ካትክልት ወታው ካትክልት ጓሮ ገብቶ ከጓሮ ገብቶ እንጨት ሊቆርጥ ፈልጎ ቀናብ ያገኝ ለቅን ስራ ያወለዋል ጠማማ ካገኘ ለሳት ያደርገዋል ሰውየው ግን የሚፈልገው ሁሉ ማትክልቶቹ ቀና እንዲሆኑ እንጂ ጠማማ እንዲሆኑበት አልፈልግም ተጣመው ከተገኙ ግን አይመርጣቸውም ለመልካም ነገር እግዚአብሔር በዚህ ዓለም ይህ ዓለም የእግዚአብሔር ጓሮ ነው ሁላችንንም ለቅንነት ተብሎናል ተጣመን ከተገኘን ለሰዓት ቀንተን ከተገኘን ደግሞ ለመስዋዕት ለስርየት ለቤተ እግዚአብሔር ለመንግስተ ሰማያት ይመርጠናል ካገኘ ዘንድ እንድንቀና በሰጠን ህዋሳት ቀንተንበት ከተገኘን ለቅን ነገር ይመርጠናል ስለዚህ እግዚአብሔር ዓለምን ጠርቷል እንጂ ዓለምን ሁሉ አልመረጠም እንደገና ደግሞ እንዳይመረጥ የወሰነበት ሰውም የለም እንደገና ደግሞ መርጦ የፈጠረው ፍጥረትም የለም ምናልባት በመጽሐፍ ቅዱስ ከናት ማይፀን ጀምሮ መርጫለሁ የሚል ልታገኙ ትችላላችሁ ይህ ማለት ማለት ነው ከናት ማይፀን ጀምሮ መርጫለሁ ማለት የምትመረጥ እንደሆን አውቃለሁ ማለት ነው እንጂ እግዚአብሔር أنت قدوس ون برو بمعيسان يوسن البسو يلنب أنت القدوس ون برو يوسن البسو يلنب إن دزيا بيهون مروا
يركزوا سواج لميساروت ركوزة تتأييكو زيائر بهونا نبال لو تسمات اندياك هونا دمو زيائر فردقم دليونا المالسو زيائر دمو عندن سو نسو هنورو وصنو يمي فاتر كوانا انيان بمرتاي بيوصن اللي نورو نسو موانا چلسنا نبالا انيان نسو العالموانية تتأييكو زيائر يوان نبال مالسو زيائر دمو اندزي عيدن لهم فتاعي بسك خناني بلد شن قلائل اللبت رتوات فنناولو لزيائر من قالوا تقولوا كنوات جهون إكزيابير أونات أون أندر قلوا قلاتوا إكزيابير أونات هن يعمل لكنو كن عمل لكنو إرتوا عمل لكنو يمن لو كالسوغا تماغتن مزلق سلم ما يتشالن يباس عقماتشون النوات بلن سلم من الشنف يمن لو عيدنا تككل سلوانا نو إكزيابير إكزيابير اندش أكايدو بس عطفولت إكزيابير فكرون مفراتنجي ما عطل فاتو ميوصو هي من دنيا ولكن هناك اشخاص يمكن ان يكون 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 هناك مسفرت ونبن قتيت أو نبن عون يك عون لجوج تمرت في السيرو يونيفورم أشون قتيت أو نبن أشون وده وترم ميروسوس هذا من ولاد من عربيات دم بون أشون دم بون أشون إذا سوت أنا ده زيانو كده تمرت في السيرو بره ناس وتو عون كاو بدك شاشة وعند عنده جد جاشة ولا سرط ميموت شم كون أشون ميروسوس أروت هيك سرط عملك وده زيانو قتيت أو ماون يده جم مرة تيسالتش فكر سوهم كن عسرج عون هذا مسمان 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 رب يتقدس اسمك يا رب كنا هنا تكوفتم امين بدل بونس مالس غير دو اغزابير يودتا غير دو اغزابير فصم يودتا عسرجاتكم انيا يتقدس مكن تام تقولون بلا من اندال لو كاي غبان انا تجيكم من صلي صار ريبورت يمنارغون لو يمس ሪፖርቱ ቃል ቆ በሰራቱ ካተደረገ አይሰማም በሰብሰባም በትክክ ካተደረገ አካሄድ ይባላል አልተሰማማ ካልተሰማ ምን ጥቅም አለው ቢያንስ ቃል እንደው ሲሆን እግዚአብሔር እንዲሰማው አድርገን መጸደይ ለራሳችን እንዳይሰማ አገጭ መቆም መጸደይ በቃ ልቡን አጭነት እንደምናባክ ነው አንድ ቅዱስ አባት ብሎ ተናገረ ማለት ምን አለ መሰለህ ወዳጄ ትልቅ ሰው የምል በጸሎት ጊዜ هلينا هان كغزيابير فيدي آغير جوتن دوانا نوات تدلق سو يمكنن يزا غزي نوات سلا تمار خايد اللم تدلق سنا سلا سرط هايد اللم عانتر يما كبر هلينا هان مسألوت كزي كغزيابير فيد اندقون يا آغير نيهون دوانا نوات اليم بزا غزي كاغير نيهون تدلق سو لها اللم سلا يمون لا جنم بغزيابير زل اندن نتارا اندن نكبر يميا درق سر آلون فكر يا درق نهون دوانا اندن نتارا اندن نمرد ኮራ የተገኘ እንደሆነ ናስ ጢፋኖስን መረጡት ምርጫው የተካሄደ አሁን ዛሬ ቅዱስ ጢፋኖስ የተመረጠበት ቀን ነው እኛ ሁለት ነገር ነው ዛሬ አክብረን እንሄዳለን አንደኛ እግዚአብሔር እኛንም እንደ ቅዱስ አስጢፋኖስ ምረጠን ማለት ሁለተኛ ደግሞ እኛም ቅዱስ ጢፋኖስን ለምልጃ መርጠን ይዘን እንሄዳለን ማለት ሰው የሚረባውን ከትልቅ ቦታ ይዶ መርቆ ከገዳይሎ የሚመርጣው የሚራናው መርቆ ዘይዳል እኛም ቅዱስ ጢፋኖስ ትልቅ አባትነቱን ይዘን መርጣን ይዘን እንሄዳለን ለምን እግዚአብሔር ስለመረጠው እግዚአብሔር የመረጠው እኛ ባን መርጥ ትንት ከመሆን በቀር እግዚአብሔር እንዴ ምን ተሉ አንተ ጓለማየው ከመተዋሰውን እግዚአብሔር የሰው ልጅ እግዚአብሔርን ተሟገተው ዘንድ አንተ ምንድን ነህ مسلاني ونهن بالان اونهن تودا دايونهن توكا كاريونهن اغزابير يمرطو اتمرطلو زين انت مدنا بكما فقد يغبر وبكما حالي يفص مجمريا ولا ايثيوبيا بقدس اثناتيوس تارك تباركو كغبو تاوتا تاندو يقدس كيركوس بقدس اثناتيوس تباركو قدس كيركوس لمتال قدس اثناتيوس لمتال لمن اندهون نغراچو عنده تقمو ቅዱስ ጊዮርጊስ ስለመጣለ ቅዱስ መርቆሪዮስ ስለመጣለ አደረገ ነገራቸው ኢትዮጵያ ብዙ ጊዜ በጦርነት የምታሸንፈው
ወራሪ የማያገኛት ምንም መሳሪያ ሳይኖራት ሀገሯን በሰላም ጠብቃ የምትኖረው ሰማዕታት ስላሏት በደማቸው የሚመክቱ ሰማዕታት አሏት። በጸመታቸው የሚመክቱ እንደውም ምን ይባላል ቀድሞ በነገስታት ዘመን የኢትዮጵያ ነገስታት ሰማዕታቱ አብዛኞቹ በደማቸው የሚዋጉ ስለሆኑ በጦርነት ጊዜ በጸሎት የሚረዷቸው ከመቃብራቸው አፈር ያመጡ በበቅሎ አስጋሪ እየዞሩ በኢትዮጵያ አፈሩን ይረጩ ነበር ይባላል። ያንን ስላደረጉ ነው ኢትዮጵያ ምንጊዜም ሰላም የምታገኘ። ቅዱስ እስጢፋኖስ አንዱ የኢትዮጵያ አበጋዝ፣ ቅዱስ ጊዮርጊስ እንዲሁ፣ ቅዱስ መርቆሬዎስ እንዲሁ፣ ቅዱስ ቂርቆስ እንዲሁ። እነዚህ ደጋግ ሰማዕታት መርጠን እናከብራቸዋል። እግዚአብሔር መርጦ ሰጥቶን ነው እንጂ እኛ መርጠናቸው አይደለም። ለምን እንዲህ ብሎናልና ኢትመ አንሰ እብለክሙ ኢትመ ኀሉ ግሙራ። እኔ እውነት እላችኋለሁ ፈጽማችሁ አትባሉ አትማሉ። ኢ በሰማይ በላዕሉ በሰማይም ቢሆን ተውት ወርዶ ይጫነን ብላችሁ ወይ በምድርም ቢሆን አትማሉ ተከፍታ ተዋጠን ብላችሁ ወይ በስርተ ርእስክሙ በፀጉራችሁም ቢሆን አትማሉ። እስመ ይትክሉ ሀተም ስርተ ርእስክሙ ያጻይድዎ ወይ አጽልሞ። ከፀጉራችሁ አንዲቱን ነጭ ወይም ጥቁር ማድረግ አትችሉ። እንመልሰው ይህ በሰማይ አትማሉ ማለት በመለኮት አትማሉ ወይ በምድር በክርስቶስ በስጋውም ቢሆን አትማሉ ወይ በስርተ ርእስክሙ በጠጉራችሁ አትማሉ ማለት ጠጉር የተባሉ ቅዱሳን ናቸው። የራስ ክብሩ በጠጉር እንደሚገለጠው የክርስቶስ ክብሩ የተገለጠው በቅዱሳን ነው። ስለዚህ ጸጉር ይባላል። እስመ ይትክሉ ሀተም ስርተ ርእስክሙ ከጸጉራችሁ ነጩን ጥቁር ጥቁሩን ነጭ ማድረግ አትችሉ ማለት ምን ማለት ነው? ጻድቁን ሀጠውን ጻድቅ ማድረግ አትችሉም። እግዚአብሔር ያጸደቀውን አንተ መኮነን አትችልም። እግዚአብሔር የኮነነውን ደግሞ አንተ መፍረድ አትችልም። እግዚአብሔር የናቀውን አንተ ማክበር አትችልም ብሎ ይህንን እግዚአብሔር መድኃኒታችን ስትሆን ስለነገረ እነዚህን ቅዱሳን እግዚአብሔር መርጦ ስለሰጠን እናመሰግናቸዋለን። እንዲያውም መድኃኔዓለም ዲያብሎስ እውነቴን ነው ቆይ ሰዓት እንዳያልቅብን፣ እንዲያውም ዲያብሎስ በጣም ብዙ የጥፋት በር ስለከፈተ እግዚአብሔር ደግሞ ወደ ክርስቶስ የምንደርስበትን ብዙ በር ስለከፈተልን መድኃኔዓለምን እናመሰግነዋለን። ቂርቆስን ጠርተን እንድንድን፣ መርቆሬዎስን ጠርተን እንድንድን፣ እስጢፋኖስን ጠርተን እንድንድን፣ ጊዮርጊስን ጠርተን እንድንድን ስላደረገን፣ ብሩ ተክለ ሃይማኖትን ጠርተን እንድንድን፣ ኮከበ ገዳም አባ ገብረ መንፈስ ቅዱስን ጠርተን እንድንድን ስላደረገን፣ በዚህ ሁሉ ስም እንድንማጸን እግዚአብሔር ደግሞ ለወዳጆቹ ያደረግነውን አገልግሎት ይረሳ ዘንድ ዘአኮ ይእምፅ እግዚአብሔር ከመ ይንሳ ተልእኮ ተክሙ። እግዚአብሔር ለቅዱሳን ያገለገላችሁትን አገልግሎት ይረሳ ዘንድ አመፀኛ አምላክ አይደለም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ላይ። እግዚአብሔር ለቅዱሳን ያገለገላችሁትን አገልግሎት ይረሳ ዘንድ አመፀኛ አምላክ አይደለም። እግዚአብሔር እንኳንስ ለቅዱሳን ያደረግነውን አገልግሎት ለውሻ የራራ ነው ምርራ እንኳን አይረሳም። ሙኛቱ እግዚአብሔር ዲያብሎስ በምን ላጥፋ የሚለውን ያህል ሰውን በምን ላድን ብሎ የሚፈልግ አምላክ ነው። እግዚአብሔር ሰውን ለማዳን ምክንያት ፈልጎ እንደው በየት ገብቼ ይህን ሰው ላድነው ብሎ ቀዳዳ የሚፈልግ አምላክ መጥፊያችን የሚፈልግ አይደለም፣ መዳኛችን የሚፈልግ። ለዚህ ነው የቅዱሳን በዓላት እንዲከበር የሚያደርገው በዚህ ሁሉ ምክንያት መማር ስለፈለገ ነው። እግዚአብሔር እንዴት ያለ ቸር አምላክ እኮ ነው። ሙሴ ንግሮት እዚህ ላችኋል አይደለ? ሙሴ አቤት፣ እስራኤልን ላጥፋቸው ተወኝ። አሁን ሙሴ እግዚአብሔር ልዝበት ነው፣ እጁ ልዝበት ነው፣ እግሩ ልዝበት ነው፣ ወገቡን ግን ትማል ልዝበት ነው። ምኑ ልዝበት ነው? እግዚአብሔር አትያዘኝ የሚለው እባክህ እንዳላጠፋቸው ለምነኝ እኮ ሊምር ፈልጎ የሚለምን አምላክ ለምኖ መስጠት የሚፈልግ የህይወት ውሃ ለመስጠት የፋጋ ውሃ የሚለምን አንቺ ሴት ውሃ ስጭኝ፣ እሱ የህይወት ውሃ ለመስጠት የእኛን ጥሪኝ ውሃ ይለምናል። እንዴት ያለ አምላክ እኮ ነው! እናቱን የሶስት ዓመት ልጅ ተቀብሎ የዓለም እናት አድርጎ ይሰጣል። አበርክቶ የሚሰጥ አምስት እንጀራ ከእኛ እጅ ይለምንና 5000 ሰው አጥግቦ ይሰጣል። ለምኖ የሚያበረክት ለምኖ የሚሰጥ ለምኖ የሚያድን እንደ መድኃኔዓለም ያለ ማን አለ? በእውነቱ መኑ ይመስለከ ምን አማልክት እግዚኦ። አቤቱ ከአማልክት ሐሰት ይቅርና አማልክት ዘበጸጋ ከሚባሉ ከመላእክት ከቅዱሳን ሁሉ አንተን የሚመስል ማን አለ? ማንም በደራይ የሚመስለው የሌለ እንዲሁ እኮ የሚሰጥ እጅ የሰጠ እሱ
የሚሰጣውን የሰጠ እሱ ሰጣችሁ ለዋጋ የሚሰጥ እሱ እንዴው ይገርማ ራሱ እጅ ሰጥቶ ራሱ የሚሰጥ ሰጥቶ ራሱ ደግሞ የሚቀበልም ሰጥቶ ራሱ ለመኖ ራሱ ሰጥቶ ራሱ ያከብራል እንደዚህ ያለ ማንም ይላል ለዚህ ሁሉ ድህነት እንዲያበረክትልን ሰውን ማዳኛ ስለፈለገ ለዲያብሎስ ብዙ ክብር አጥር ለማበጀት የምድርባቸውን ቅዱሳን መረጠ ከተመረጡት አንዱ ቅዱስ እስጢፋኖስ ምን አስመረጠው ስራው አንዱ ምንድነው ሃይማኖትን የተመረጠ ቅዱስ እስጢፋኖስ የተመረጠው እንግዲህ ጠብለ ማብረር ነው እስጢፋኖስ ማለት የስሙ ትርጓሜ ሁለት ነው አንደኛ ወደብ ማለት ነው እስቲ ወደብ በሉ በሉ እንጂ ወደብ ማለት ማይበል ሲንጓለ እኔ ቆየ መርከብን ወርፍ የሚልበት ቅዱስ እስጢፋኖስም የክርክርን ወደብ የምንፍቅናን ሁከት የክርክርን ሁከት የክህደትን ሁከት የቀናትን ሁከት የጠብን ሁከት በኢየሩሳሌም ጸጥ ያደረገ የሃይማኖት ወደብ ነው በእውነት ማለት ኢትዮጵያ ውስጥ ያለውን ሁከት ሁሉ ጸጥ ያደርግልን ቅዱስ እስጢፋኖስ ቅዱስ እስጢፋኖስ ወደብ ነው ምን ትላለህ ወይ ሰው እንደሱ ያለ ኩትይተኛል እንደሱ ያለ ትይተኛል እግዚአብሔር ጻይ ብርሃን አረገ እግዚአብሔር አቤት አንተ ብርሃን ነህ እሺ አንተ ብርሃን ስለምትባል ጻይ አንተ ስሙ ትላለህ ብርሃን ልትባል አይገባህ ካለሳሱ ምን ትላለህ ክርስቶስ አቤት ክርስቶስ መድኃኒታችን እሺ አኔ አንተ የህይወት ውሃ ነህ ብላል አዎ ስለዚህ የህይወት ውሃ ስለሆን ይሄንን ውሃ ስምን ቀምቷል ልትነው ጅሩ አይባል እሱ ከሰጠው ምንጨነቀ አንተ ዝም ብለህ አድነው እግዚአብሔር ወደብ አደረገው እስጢፋኖስ ማለት አክሊል በግሪኩ ሲተረጎም እስጢፋኖስ ማለት የአበባ ዘውድ ማለት ሽልማት ማለት ቅዱስ እስጢፋኖስ ክርስቶስ ከተነሳ በኋላ የትንሣኤው ሽልማት አድርጎ የሰጣት የቤተ ክርስቲያን ልዩ ጌጧ ነው ቅዱስ እስጢፋኖስ ልዩ ጌጧ ልዩ ሽልማቷ መስቀል አብርሃ በከዋክብት እንዳለበት መስቀል አብርሃም ወቃቅ አሰርገው ሰማይ እንኩሉ ጸሐይ አራይ እንላለን ምን ማለት ይመስላችኋል መስቀል አብርሃም ወቃቅ ማለት ከዋክብት የተባሉ ሰማያት ናቸው አንድ ሐሳብ ልንገራችሁ ቤተ እግዚአብሔር ጸሐይ ጨረቃን ከዋክብትን የፈጠራቸው መቼ ነው አይዟችሁ አቤት ረቡዕ ነው አይደል አው ስሙ ረተረው ጸሐይ ጨረቃ ከዋክብት ሲፈጠር የተናገረው ቃል ልንገራችሁ ለአብሩ ብርሃናት ውስጥ ተፈረ ሰማይ በጠፈር ላይ ወይም ጠፈር በሚባል ሰማይ ላይ ፀሐይ ጨረቃ ከዋክብት ያብሩ ልትላችሁ ነው በጠፈር ላይ በሉ አንድ ጊዜ ሁላችሁ ፀሐይ ጨረቃ ከዋክብት ያብሩ በሉ እንጂ በጠፈር ላይ ትገሙት እሺ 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 ትገሙት በጠፈር ላይ እሺ እሺ አሁን እንዲቃውን ሲተረጉም ይላል ጠፈር የተባለ የክርስቲያኖች ልቡና ነው ይላል ጠፈር የተባለ የክርስቲያኖች ልቡና ነው ጨረቃ ቤተክርስቲያን ናት ፀሐይ ኢየሱስ ክርስቶስ ነው ከዋክብት ሰማያት ቅዱስ እስጢፋኖስ ስለዚህ በክርስቲያኖች ልቡና የእግዚአብሔር ፍቅር የቤተክርስቲያን ፍቅርና የሰማያት ፍቅር አይጠፋም መድኃኒዓለም የሰማያትን ፍቅር ከልቡናችን አያጥፋብን በዚህ በልቡና የሚበራው ጠፈር የሚበራው በፀሐይ በጨረቃ በከዋክብት እንደሆነ የክርስቲያኖች ልባቸው የሚበራው የሰማያትን ፍቅር ሲያዩ የቤተክርስቲያን ፍቅር ሲያድርባቸው የክርስቶስ ፍቅር ያደረባቸው እነዚህ በእውነት ሰማይ ናቸው ሊቁ ቅዱስ ዮሐንስ አፈወርቅ ስለነዚህ ክርስቲያኖች እንዲህ ይላል አረ እንዲህ ይላል ወለድ ይትካለነ ንጉን ሰማይ እኛ እኮ ብናውቅበት ይላል ቅዱስ ዮሐንስ አፈወርቅ ሰማይ መሆን እኮ እንችላለን ለመተም ለሚበፎ ደሞ ከመጨረት ወዲህ ነው ሰማይ መሆን የሚቻለው ትለኝ እንደሆነ ወጥ ብለከ ይትካለነ ዘንሴም ሰማይ አረ ከሰማይ መለጥ እንችላለን ለማሐደረ በውስጥ የተነሳ ኃይልን ዘባማን ኢየሱስ ክርስቶስ ጻይጥክ ኢየሱስ ክርስቶስ በልቡናችን ካደረ እኛ ከሰማይ እንበልጣለን ለምን ይሄኛው ሰማይ የሚወጣበት የሚገባ ጻይ ነው በእኛ የሚያድረው ጻይ ግን የማይገባ ጨለማ የሌለበት ጻይ ነው ከዋክብቱ ነቅዱስ እስጢፋኖስ ደግሞ የክርስቶስ ብርሃን ላይነት የተሰራ የተሳለባቸው ከዋክብ የማይረግፉ ከዋክብ ሁልጊዜ የሚበሩ ከዋክብት ናቸው አንድ ቅዱስ አባት ክርስቲያኖች ወደ ምስራቅ ዙረን እንጸልያለን ምስራቅ የእግዚአብሔር ምሳሌ ስለሆነና አንድ ቅዱስ አባት ወደ ምዕራብ ዙሮ ይሰግዳል እንዲያ አባ ረሰ ለእግዚአብሔር ወደ ምስራቅ ዙሮ ይስገዱ ስለ መድኃኒዓለም ይባሉ እንዲህ ብለው ይሰግዳል
አረ እግዚአብሔር ሶሶኝ የሥራ ተክሳ ላይታስ ዝም ብለ ወደ ምራም ሰግራ ሶስተኛ አረ ስለ እግዚአብሔር ሶሶኝ ወንድም እኔ አንተን ጻሃይ ምናውቅልሃለሁ ምክንያቱም የሚመሩሳቸው ምንድነው ክርስቶስን ለምሰው እየበሩ ሰው ጻሃይ ተውታ ተውታ ሊጠስ ጻሃይ ይያር የኔ ጻሃይ አይገባም ምትገባው ያንተ ጻሃይ ናታ የኔ ጻሃይ ኢየሱስ ክርስቶስ አይገባም ሰው ከበቃ በኋላ በማያቃጥል ብርሃን ይኖራል ብርድ በሌለበት ቅዝቃዜ ውስጥ ይኖራል ሰላም ያማን ነው መድኃኒታችን ኢየሱስ ክርስቶስ ግን ለሚጠፉት ደግሞ የሚባል አሳት ይሆናል እና ቅዱስ እስጢፋኖስ ወደብ ማለት ነው እውነትም ወደብነቱ በምን ተከሰተ መሰላችሁ በቅዱሳን ሐዋርያት ዘመን ሰው ሁሉ ገንዘቡን እያመጣ ለቅዱሳን ሐዋርያት ያስረክባል ከዚያ በኋላ ሐዋርያት ደግሞ መልሰው ለሕዝቡ ይቆንናሉ በኪስ ገንዘብ ቀንሶ ማስቀረት አይቻልም ሁሉንም ለሐዋርያት ማስረከብ ነው ሐዋርያት ማይበር ከገባ ከዚያ በኋላ ሐዋርያት ይመግቡታል ገንዘብ ማስቀረት አይቻልም አላዝ ገንዘቡን ካስቀሩ በኋላ ሁሉም ሰርቶ ነው የሚበላ ደግሞ ወጥ ይሰራል የእስራኤል ሴቶች አይዛብ ይያሰሩ ቁጭ አድርጉ ተንኮላቸው ወጭ የእስራኤል ተባያቸው አይደኛል የኢትዮጵያ ሕዝብ ቀን ነው ደግሞ ሲያለምጥ ደግሞ አይደረስ ነው ጎንቱ ማለት ተንኮለኛ ቆናችሁ እናንተ ቆውለት በጣም ተንኮለኛ ናችሁ አሁን የስታጨመጭው ራሱ የነቀፋችሁ ያመሰግናችሁ አይገባኝም አላምናችሁም እናንተ ኃይለኛ ቆናችሁ ጎንቱ ማለት ደስ ይለኛል ግን ይሄን በኃጢአት ላለመወሰድ ብታረጉ ደስ ይላል ለተንኮል ስታረጉስ እና እንደዚያ ስለሆነ ሌሎችን ያሰሩ እነሱ ቁጭ ናቸው እንደገና ደግሞ በብልጠት ይውላችሁ በብልጠት አንዱ እጁን እስከሚታጠብ አንዱ ብል ሶስት ጉርሻ ነሳ ያደርግለታል ማለት ነው መቁሎን ደግሞ አንድ ስለሰጥታ ያ ታጥቦ የሚመጣው የዋ ጾም እንዲውል ተጠባብቆ መብላት ይገባል ወሎስ ማለት አሁን አንዳንድ ደው አንዳንድ ሰው ሲጎርስ አይደረስም አቡነም ስብሐትም አንድ ጊዜ ያስበላል አይደል ባንድ ጊዜ አቡነ ዘበሰማያ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አልቋል ባንድ ጊዜ ማለት ነው ልጅ ያቆ አይጎረስ ነው ብቻችሁንም ስትሆኑ ሰው ጋር ስትሆኑ በመጠን ነው የሚበላው ወሎስ ማለት በመጠን ቀስ ብሎ ቢመጣ ብዙ ብዙ ከረጢት አንድ ነው ብዙም ተጎረሰ ቀስ ብሎ መጉረስ ምን ይቻላል አላችሁ የላችሁም እና እንደዚህ አድርጎ ይጎርሳል እና በቃሪያ የሚበላና በጫማ የሚሄድ ሰው ለባልንጀራው አያዝንም ይባላል ታውቃላችሁ አይደል ለምንድን ነው በጫማ የሚሄድ ሰው እሱ ስለሚሄድ ሾይ ወጓላ ይሉ ቶሎ ቶሎ አንጃጠ መሽቷል እያለ ይሄዳል በቃሪያ የሚበላው ቃሪያው ስለሚያቃጥለው ትኩሳቱን ለማብረድ እንጀራውን መጠቅለል ነው እንጂ ሰውየውን ጦሙን አውለዋለሁ አይልም ማለት ነው ስለዚህ ተጠንቅቆ ነው የሚበላው እያንዳንዱ ነገር በሆኖች ማለት ጥንቃቄ ይደረግ እንደ ዝም ብሎ የራስን ማስበት አሁን እንዲያያሉ ሲበሩ ሰው በምግብ ተጣላ ወደ ሐዋርያት ክስ ይሄዳል አንደኛ እነሱ እየሰሩ እኛም የመስራት ለፍቶ ማደር ከሆነ ማንጸድ ከሆነ እዚያው ቤታችን አይዛብነታችን ይሻለናል አ ሁለተኛ ደግሞ እንዴት ነው እኛም ገንዘባችን አምስተና እነሱ እየበሉብን ነው ስርዓት ይኖር ተባሉ ሐዋርያት ምን አደረጉ አይኛ ምግብ ልናገለግል አልተመረጥንም ቃል እግዚአብሔር ልናገለግል ስለዚህ ሰባት ታማኝ ሰዎችን እንግዲህ የሐዋርያት ማይበር በምግብ ተበጥብጦ ነበር በምግብ ምክንያት ማለት እንጀራ ነው ዓለምን የሚያጣለው በዚህ ዓለም ላይ እኮ ዓለምን የሚያጣሉት እነማን መሰላችሁ አንደኛ ገንዘብ ሁለተኛ ስልጣን ሶስተኛ ሴት እንዳትቆጡ ስለምትወደዱ ማለት እኮ ማለት እናንተ ናችሁ የምታፋችሁ ማለት ነው ለምን ስለምትወደዱ ሌላ አይደለም እኮ በሁለቱ ማለት ነው ስለዚህ እነዚህ ናቸው ዋናዎቹ ማለት ነው እነዚህን ያሸነፈ ሰው ምንም ችግር የለውም ሴትም በአግባቡ ከያዘ ታዘልቃለች ካላዟት ደግሞ ይዛገደ ነው የምትገባ በሁለቱ ማለት ነው ስለዚህ አን እነዚህ ሶስቱን አሁን በምግብ ተጣሉ ሲጣሉ ሰው ይመረጥ ተባለ ቀላል ነገር አይደለም አይ ሐዋርያት እኛ ምግብ አናገለግልም አሳላፊ ይመረጥ ተባለ ተመረጠ እነዚህ አሳላፊዎች ሲመረጡ ወህረዩ እደወ ሰባተ ምሉአን መንፈስ ቅዱሳን መንፈስ ቅዱስን የተመሉ ጸጋ እግዚአብሔር ያደረባቸው ሰባት ሰዎችን ምረጡ ተባለ ከዚያ በኋላ እነዚህ ሰባት ሰዎች ሲመረጡ ለምግብ አሳላፊነትና ጠብ እንዲያበርዱ ነው የተመረጡ ከነዚህ ከተመረጡት አንዱ የነዚህ የሰባቱ የስድስቱ አለቃ ሰባተኛው ቅዱስ እስጢፋኖስ ነው ምግብ ለማሳለፍ እንግዲህ ዲያቆን ሲመረጥ መጀመሪያ ለምግብ አሳላፊነት ነው እንዳትቆሩ ማለት ዲያቆን መጀመሪያ የተመረጠው ምግብ ለማሳለፍ ነው ቀኖቹ ኋላ ለሰማይ ማይደታችሁበት እናት ናት እስጢፋኖስ ማለት
ናት ዲያቆን ማለት ዲውነት ይሉ ዲያቆናት እንዳይቆሩ መቼም አይጠሉኝ ብሩክ ናቸው የዚህ ደብር በተለይ ብሩክ ለሚሆኑ ብለን እናስባለን ነው አይደል ስለዚህ ደቆች ናቸው አይቀየሙ ና ዲያቆን ምኩራት ይለባቸው ዲያቆን ከቄስ አጠገብ ዲያቆን ከቄስ አጠገብ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ ፊት ለፊቱ መቀመጥ የሚችለው ቄሱ ሲፈቅድለት ብቻ አሁን ግን ሴት ባሏን ካገባችሁ በኋላ ዲያቆን አብሮ ከቀደሰ በኋላ ሰው ያከብሩ እውነት አሰብ እውነት አሁን ሴቶችስ ቢሆን አሁን ምን የድጓ መምር የመጽሐፍ መምር የኔታ ነጠላውን ልጠም እንደሆን ያለ ጫማ ስትም ከገባ የነበረችው ካገባችሁ በኋላ ዋስጅ ቀርተጠጣ ማለት ትጀምራለች ዲያቆንም አብሮ ከቀደሰ በኋላ መናጢ ነው በእውነት ማለት አያከብር ስለዚህ ዲቁና ማለት ቅዱስ እስጢፋኖስን የመሰለ ትህትና ነው ደግነት ነው እንጂ መኩራት አይገባም በእውነቱ ማለት ነው እና እናንተም ዲያቆኖችን የምታኮሯቸው እናንተ ናቸው አሁን በተለይ የከተማ ሴት ዲያቆን ያበላሻል ማምለክ ድምፅ ካገኝ ድምፅ ጥሩ ቀዳሽ ከሆነ ምን ያደርጋል ፎቶ እንነሳ ዲያቆን አንዳንዱም አሉ አንዳንዱ ሴትም አሉ በጸበል ዕቃ ስልኩን እየጻፈ ይልካል አሉ ለዲያቆን እንደዚያ ታደርጋላቸው አሉ አዛኝም ነግረውኛል ዲያቆናቱ ናቸው የነገሩ ስለዚህ እንዲህ ያደረጋችሁ ዲያቆናቱን ጸበል እንጭልኝ አመጀረት ወዲህ ነው ዲያቆን ጸበል የሚረጭ ቄስ ነው የሚረጭ ስለዚህ ዲያቆናት ተመልከቱ ወረስዮ ምሉዓ ጸጋ ተመልከቱ ወሞገሰ ከመ እስጢፋኖስ ዘርዔ ኅድግና ሥላሴ ዘእምላዕለ ዋንሰ ዋ ምንድን ነው ዋንከረ አንፈራሰ በረደተ መንፈስ ወተፋጽሐ በረደተ መንፈስ ቅዱስ ወተፋጽሐ የሚለው ልጅ የቆላ ዲያቆን ያፏጫል ይላል ትርጓሜው ስለዚህ ወተፋጽሐ በረደተ መንፈስ ቅዱስ የሥላሴን ህልውና አይቶ እንዳደነቀ ደስ እንደተሰኘ እንደ እስጢፋኖስ ጸጋ የተመላ አድርገው ይላል ዲያቆናትን ተከባክቦ ለቅስና ማብቃት ነው እንጂ መጻል አይገባም እንዳ እናንተ ምእመናንን በትትና ማስተናገድ እንዴው ነጭ ለለበሱት እናቶቻችን ጥሩ ቆርሳ ለያዙ ጸበሉ ጨመር አርጎ መስጠት እንዴው ደግሞ ምንም ቁርጥስ ስላለች ለለበሰችው ደግሞ አልቋል ጸበል አትጨቃጨቂ ማለት ይሄ ልክ አይደለም ማለት ነው ያሳንሳል ለሁሉም ለእግዚአብሔር ሰዎች ማለት አሁን በእውነቱ ልናገር አልናገር አልናገር አይ ወደ ትምህርታችን እንሂድ አልናገር አምጃለሁ እኔ ልጠምም ፈጥ ስለዚህ ወደ ቀጣዩ ስንሄድ እነ ቅዱስ እስጢፋኖስ ተመረጡ ከዚህ በኋላ ከተመረጡት ውስጥ አንዱ ከሰባቱ አንዱ ወደ ምንፍቅና ሄደ ማለት ኒቆላዎስ የሚባለው ወደ ምንፍቅና ሄዶ ሌላ ብዙ ችግር የፈጠረ ሰው ነው። ቅዱስ እስጢፋኖስ ግን ተመረጠ። ከተመረጠ በኋላ ጠውን አበረደው፣ ዕውቀቱን አጠፋ፣ መላው የሐዋርያትን ማህበር የክርስቶስን አንድነት በሙሉ በሰላም አስተዳደረው። የቅዱስ እስጢፋኖስ ጸሎት ለቤተ ክርስቲያን ሰላምን ይላክልን። መጀመሪያ ለዚህ ደብር ሰላምን ይላክልን። አሜን በሉ እንጂ ሰላም የለውም አላልኩም። የእግዚአብሔር ቤት ባለበት ጠባይ ጠፋም ዲያብሎ ስለሚቀና ብዬ ነው። ለዚህ ቤት ሰላምን ይላክልን። ለአዲስ አበባ ሰላምን ይላክልን። ለኢትዮጵያ ሰላምን ይላክልን። እርስ በርስ የምንበላላውን ሁሉ የቅዱስ እስጢፋኖስ ጸሎት ጸጥ አድርጎ ሰላማዊ ህሊና እንድናገኝ ይርዳን። በምግብ የምንጣላውን ሁሉ ስስትን ያስወግድልን። ከዚህ በኋላ ጸጋን ይሄ ብቻ አይደለም፣ ከዚህ በኋላ ለምግብ የታጨ ብቻ አይደለም ማለት ወእስጢፋኖስ እስረ ይላል። ቅዱስ እስጢፋኖስ ግን ይላል ሀብተ መንፈስ ቅዱስን የተመላ ጥበብ ያደረበት ነበረ። ጥበብን ካደረበት ጸጋ ከሞላበት የተነሳ አንደኛ ሃይማኖት የተሞላ ነው። ሃይማኖት ማለት ማመን መታመን ያለው ነው። እግዚአብሔርን በሙሉ ልቡ የሚያምን ነው። ስላሴ በልቡ ያደረበት ሰው ነው። ሃይማኖት ስላሴ ነው። ስላሴ ናቸው። ክርስቶስ ነው ሃይማኖታችን። እሱን ማመን ሃይማኖት ነው። ወደ እሱ የምንደርስበት መንገድ ሃይማኖት ነው። ሰላም ለእጽንከ ምርፋቅ በረከት ወሳይ ዛስመከ ቦቱ ወለዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖቴ ወንጌል እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት ነው። ስለዚህ ቅዱስ እስጢፋኖስ ሃይማኖትን የተመላ ነበር ማለት ስላሴ ያደሩበት ሰው ነበረ። ስላሴ ያደሩበት የስላሴ ከተማ የነበረ ልብ ያለው ነበረ። እንዲህ ስለነበረ አይሁድ ቀኑበት። ህዝቡን በሰላም አስተዳደረ፣ በሰላም መራ፣ ጠቡን አጠፋ፣ ክርክሩን አጠፋ። የሃይማኖት ትምህርት ጀመረ። የሃይማኖት ትምህርት ሲያስተምር ሲጀምር ፈሪሳውያን ቀኑበት። የመጀመሪያ የቀኑበት በግሪክ ይኖሩ የነበሩ አይሁዳውያን እነሱ ቀኑበት።
በኢየሩሳሌም ያሉትም ቀኑበት ቀንተው ምን አደረጉበት ካሳሱት ይከራከሩትም ጀመረ ከዚያ ምን አደረገ ወታሐሰሱ ወደ እስጢፋኖስ ይላል ክርክር ጀመሩ ይላል ወዘይኑ ተቃወሞቶ መቃወም ተሳናቸው ይላል ለምንድነው ሲባል እስመ ውእቱ ይተናገሩም በጥበብ ወመንፈስ ቅዱስ በመንፈስ ቅዱስና በጥበብ ይናገራቸው ስለነበረ መከራከር አቃታቸው አንድ አባቶቻችን የሚላሉ መናፍቃንን መከራከር የሚችል ሰው ከእግዚአብሔር እንደ እስጢፋኖስ ጸጋ ሲሰጠው ነው እንጂ ያወቀው ሁሉ አይደለም ይላል ያወቀው ሁሉ በቤተክርስቲያን መናፍቃንን በመከራከር ጸጋ የተሰጣቸው ጥቂት አባቶች ናቸው አንዱ ቅዱስ እስጢፋኖስ የመጀመሪያው መደበኛ ይዞ የሚናገኘው ቅዱስ እስጢፋኖስ ቀጥሎ ቅዱስ ጳውሎስ ቀጥሎ ደግሞ ማን ነው በሊቃውንት ዋናው ተጠቃሽ ቅዱስ አትናቴዎስ መናፍቃንን በመከራከር የማያሳልፍ ቅዱስ ቄርሎስ ከዚህ ቀጥሎ ነው ቅዱስ ቄርሎስ መናፍቅ ቅዱስ ዮሐንስ አፈወርቅ በራእይ በምህረት ምእመናንን ቀድሶ አንጽቶ የዲያብሎስ በማድረግ በስብከት ጣይም ይወዳደረው እንደሌለ እነ ቅዱስ ቄርሎስ ደግሞ አስጨንቀው የሚረዱ ቅዱስ አትናቴዎስ አፍ የሚዘጋ መዶሻ ቅዱስ እስጢፋኖስ የጀመረላቸው ነው ጀማሪው ልክ እንደ ክርስቶስ ተከራክሮ መርታት የተሰጠው ነበር ይሄ በምን ይመጣል ሲባል በሚመጣው የመጀመሪያው አይምሮ ጠባይ ይባላል አይምሮ ጠባይ ሲቀና አይምሮ መንፈሳዊ ይሰጣል አይምሮ ጠባይ ማለት በተፈጥሮ የተሰጠው ህሊና ምንም ሳያረክሱ ቀድሶ መኖር ነው ያንን የተጠበቀ ሰው አይምሮ መንፈሳዊ ይጨመራል እንዴ ይባላል ብእሲ እንከመ ረከበ አሐተ ፈቃደ እንተ ተተሎ ለእግዚአብሔር ሶቢሃጌ ይትሃቦ አይምሮ ምስጢራት ወነጽሮ ህወአት ሰው የነፍሱን ፈቃድ መከተል ከጀመረ ይላል አረጋዊ መንፈሳዊ የነፍሱን ፈቃድ መከተል ከጀመረ ህሊናው ቅን ከሆነ በተፈጥሮ የተሰጠውን ሃይማኖት ወይም አይምሮ በኃጢአት ሳያረክስ ጠብቆ ህዋሳቱን ጠብቆ ከተገኘ ያን ጊዜ አይምሮ ምስጢራት ይሰጠዋል ምስጢራትን የመተርጎምና የማወቅ የማየት ጸጋ ይሰጠዋል ወነጽሮ ህዋት የተሰወረውን የማየት ጸጋ ይሰጠዋል ይህንን ይዞ የተከራከረ ሊቅ ይረታል ቅዱስ እስጢፋኖስ አይምሮው ርቱና ቅን በተፈጥሮ የተሰጠውን ህሊና ምንም እርኩሰት ያልነካው ስለነበረ ስለተጠበቀው አይምሮ ጠባይ ስለተጠበቀ አይምሮ መንፈሳዊ ተጨመረለት አይምሮ መንፈሳዊ ስለተጨመረለት መናፍቃኑ ይከራከሩ ዘንድ አልተቻላቸው በሱ ያደረ መንፈስ ቅዱስ አስቀድሞ መልስ ያሳጣቸዋል እንደገና ደግሞ በጥበብ ይናገራቸዋል ቅዱስ እስጢፋኖስ በእውቀት በኩል ሶስት ጸጋ ነበር አንደኛው እውቀት ነው ሁለተኛው ማስተዋል ሶስተኛው ጥበብ እስቲ አንደኛው እውቀት ወል እሺ ድጋሙት እሺ እሺ እውቀት የሚባለው መረጃ ማለት ነው ታውቁታላችሁ አይደል ትምህርት ተምሮ የሚያውቁት አንበው የሚያውቁት ነው ስለዚህ ቅዱስ እስጢፋኖስ እውቀት ነበረው የብሉይ ኪዳን ሊቅ ነው 46ቱን ብሉይ ኪዳን እንደ ቅዱስ ጳውሎስ ጠንቅቆ የሚያውቅ ሊቅ ነበር እንዲሁም መንፈስ ቅዱስ ዝምብሮ ወይም ዝምብሮ ከሰማይ ጸጋ ጉርፎ ለሰው አይሰጥም ምክንያት ፈልጎ ነው የሚሰጠው የተማረ ነበር ይሄ እውቀት ነበረው ከዚያሳ አስተዋይ ነበር እያንዳንዱ ነገር የሚያስተውልበት ቅንዲና ነበር በዚያ አዋቂ ሰው የሚባለው ይላል ቅዱስ እንጦንስ የሚጠቅመውን ከማይጠቅመው ለይቶ የሚያይ ህሊና ያለው ሰው ነው ይላል አዋቂ ሰው የሚባለው የተጠራቀመ እውቀት ያለው ብሉይ ኪዳን አዲስ ኪዳን የተማረ ወይም ደግሞ 7 8 9 10 ዲግሪ ያለው ሳይሆን አዋቂ ሰው የሚባለው ባወቀው እውቀት አስተዋይ የሆነ ሰው አስተዋይ ይሄንም አይበቃም አዋቂ ሆኖ አስተዋይ የሆነ ሊቅ ይባላል በኋላ እንዲቀራል ጥበብ ይባላል ጥበብ ማለት ነው የያዙትን እውቀት መቼ ሊጠቀሙት እንደሚረዳ አውቆ ለይቶ መጠቀም ነው ሲለይቶ መጠቀም በሉ አዎ እሱ ነው መቼ ብናገረው ይጠቅማል ምን ብናገር ይጠቅማል ብሎ በፈሊጥ የሚናገር ነው አሁን ቅዱስ እስጢፋኖስ ተመገብ መቼ መናገር እንዳለበት ምን መናገር እንዳለበት የት መናገር እንዳለበት ያውቃል በክርክር ተነሱ ሲከራከራቸው ምን ነው የተከራከሩት አንደኛ እግዚአብሔርን ይሳደባል አሉት ሁለተኛ ምን አሉት ደግሞ አይ ቤተ መቅደሱን አፍርሱት ብሏል አሉት ሶስተኛ ሙሴን ይቃወማል አሉት እነዚህ ክርክሮች አስተውታል ነቢያትን ይቃወማል ብለው አስተውበታል ቤተ መቅደስን ይሳደባል ብለው አስተውበታል
አሁን እነዚህ ክርክሮች ያዛቸዋቸው እግዚአብሔርን ይሳደባል የሙሴን ይሳደባል በተመቅደሱን አፈርሱት ይላል የነቢያት የነቢያትን ይቃወማል እነዚህ ክርክሮች አንስተውበታል አሁን ለክርክሩ መልስ ሲጀምር አንደኛ ጸጋ በሉ ጸጋ በሉ ሁለተኛ ምን የተመላ ነበር ሃይማኖት ሃይማኖት በሉ ሶስተኛ ሀብተ መንፈስ ቅዱስ ያደረበት ነበር አራተኛ እውቀት ነበረው አምስተኛ የቀና ህሊና ነበረው ስድስተኛ የማስተዋል ጸጋ ነበረው ሰባተኛ ጥበብ ነበረው ምን ብሎ እንደሚናገር ያውቅ ነበር አሁን ምን ብሎታል እግዚአብሔርን ትሳደባለህ ነው ክርክሩ ሲጀምር ይሁን ጀመረ አምላከ ሰባት እግዚአብሔር አስተራየው ለአብርሃም ተመልከቱ አይማምለክ እኛም እኮ አሁን ተናገርን እንልኮ ነው ሰው ያቱ ጋኖች አለቁና ምንቸቶች ጋር ሆኑ ማለት ነው በእውነቱ አሁን እኛም ሰው መምህር ስንባል በእውነት እግዚአብሔር ባወቀው እኔ ትሁት ሰው አይደለሁም በጣም ትዕቢተኛ ሰው ነው ግን ምንላል በጣም በጣም ያሳዝናል እኛ ሰው አልቆ መናገራችን ማለት ወይም ሰዎቹ ወደ መድረክ አልመጣም ማለታቸው ሰው የለም ማለት ማለት በጣም ብዙ አባቶች እንደቅም ይሄ መድረክ እንደ የሚናገሩትን የሚያውቁ ለወታው የሚዘሩ ዘሪዎች የተናገሩበት የነ እስጢፋኖስ መድረክ ነው ቅዱስ እስጢፋኖስ ይላል ተመልከቱ አብርሃም እግዚአብሔር ይሳደባል ለውታል ምናል የማን ልጅኛ እግዚአብሔር ይሳደባል ቀጥሮ ማለት ለምን አብርሃም አምላከ ሰባት እግዚአብሔር አስተራየው ለአብርሃም ማለት የአብርሃም ልጅ አይደለው የማን ልጅኛ ነው እግዚአብሔር የሚሰድበው ማለት የመምለክ እግዚአብሔር የአብርሃም ልጅ አይደለሁም ምን ማለት እግዚአብሔር ለአብርሃም ለአብርሃም እግዚአብሔር ተገለጠልን እግዚአብሔር የኛ አምላክ ነው ትላላችሁ እንጂ እግዚአብሔር ሃይማኖት ላለው ምግባር ላለው ቅንነት ላለው መናኝ ነው ሆኖ ሰማይት ነው ሆኖ ለአብርሃም ለንጹህ ማለት ነው ለአብርሃም ተገለጠ እንጂ ለእና እንደናንተ ያለ ተገልጧል ብሎ ሊዘልፋቸው አብርሃምን እሱ ተቀደመ ተከሰባቸው አብርሃም ታውቃላችሁ አገር ጥሎ በመውጣቱ የመነኮሳት አባት ነው ሳራን ይዞ በመውጣቱ የባለትዳሮች አባት ነው ተገዝሮ ደሙን በማፍሰሱ የሰማይታት አባት ነው ስለዚህ ቅዱስ እስጢፋኖስ በንጹህ ድንግልነቱ አባቱ ነው አብርሃም በሰማይትነቱ አባቱ ስለሆነ የአብርሃም ልጅ እኔ ነኝ እግዚአብሔር የሚገለጠው እንደና አብርሃም ላለ ነው እንጂ እንደናንተ ላለ ተመጻዳቂ አይደለም አለና ዘነፋቸው እንዲያውም እግዚአብሔር ለአብርሃም የተገለጠለት አላቸው ገና ከካራን በፊት በሶርያ ወንዞች መካከል ሳለ ነው አላቸው ወደ ከነዓን ሳይመጣ ምን ብሎ እየዘነፋቸው መሰላቸው በመቅደስ ስላላችሁ እንጂ እግዚአብሔር እናንተ ለምትመኩበት ለአብርሃም የተገለጠ በመቅደስ ሳይሆን በምድረ በዳ ነው ስለዚህ እግዚአብሔርም ዛሬ በምድረ በዳ ተገልጧል መቅደሱ የሐዲስ ኪዳን ቤተክርስቲያን ናት ለማለት ይሄን ደግሞ ወቀሳቸው አስተራዩ ለሙሴ ተገለጠ ያዕቆብ እንዲያደርገለት ለዮሴፍ እንዲያደርገለት ብሎ ዘረዘረላቸው መቅደሱን አንስተው ተመክተውበት ነበርና መቅደሱማ ቤተክርስቲያን ናት በነቢያት ተመክተው ነበርና የነቢያትን ጌታ ገላችሁታል በመቅደሱ ተመክተው ስለነበረ የመቅደሱን ጌታ ገላችኋል በሙሴ ተመክተው ስለነበረ የሙሴን ጌታ ገላችሁታል በሌሎችም ቅዱሳን ተመክተው ስለነበረ የታቦቱን ጌታ የሕጉን ጌታ የሰንበትን ጌታ ገላችሁ እናንተ እንድትርቱ ግዙፋን ክሳት ልቡናችሁ የደነደነ እናንተ የሕይወትን ጌታ ሰቅላችሁ ገደላችሁ አላችሁ የሚናገሩትን አጡ ሲሆን የሚናገሩትን አጡ ማለት ሰባት ነገር ተሞልቶ ይከራከራቸው ስለነበር የሚናገሩትን አጡ የሚናገሩትን ሲያጡ ምን አነሱ ጥርሳቸውን ማፋጨት ጀመሩ ድንጋይም አነሱ ይወቁ እየጎተቱ ከከተማ አስወጥተው ወሰዱት ሊቃውንት ሲናገሩ ምን ይላሉ አሁን ደመና ሲሆን ደስ አላችሁ አይልም ይላል ደመና ትዝ ብለኝ ነው እኮ ደመና ፀሐዩን የፀሐዩን ሙቀት እሱ እየተመታ ለእኛ ከታች ጥላውን ይሰጣል እና ቅዱሳን በደመና የሚመሰሉት መከራውን እነሱ ተቀብለው ለእኛ ሰላም ስለሚሰጡ ፍቅር ይሰጣሉ ቅዱስ እስጢፋኖስ እሱ ተወግሮ እኛን ከውግረት አድኖናል በእውነት ማለት በምን በጸሎት ማለት ቤተክርስቲያንን ከውግረት ጠብቋታል ከዚያ በኋላ ተመልከቱ ድንጋይ ያነሱበት ጥርሳቸውን አፋጩ ከዚያ በኋላ የአይሁድን ቁጣም እሱ በፍጹም ወደ ጸረ ሰማይ ፍጹም አይሁድን አይመለከትም ነበር የሚመለከተው ክርስቶስን ብቻ ነው ክርስቶስን ያስባል ይሁላችሁ ሃይማኖት ማለት ይላል አንድ ቤተክርስቲያን አባት ሲናገር ሃይማኖት ማለት እግዚአብሔርን ማየት ነው
እግዚአብሔርን ማየት ደግሞ እግዚአብሔርን ብቻ መፍራት ነው። እግዚአብሔርን መፍራት ማለት ደግሞ ምን ማለት ነው? መልካም መሆን። መልካም መሆን ማለት ደግሞ መከራን መታገስ ነው። መታገስ ማለት ደግሞ ፍቅርን መያዝ ነው። ፍቅርን መያዝ ማለት ደግሞ ማሸነፍ ነው። እነዚህ ቅደም ተከተሉ ከተዛቡ በፍጹም ሰው ፈሪ ይሆናል። ትዕግስት ያጣል። ትዕግስት ከሌለው ፍቅር የለው። ፍቅር ከሌለው ድል አይነሳም። ቅዱስ እስጢፋኖስ ሃይማኖት ስለነበረው ፊት ለፊቱ እግዚአብሔርን ያይ ነበር። ወደ ሰማይ ተመለከተ። ወደ ሰማይ ሲመለከት ከከተማ እየጎተቱ አውጥተው በድንጋይ ወገሩት። ድንጋይን ሲያዘኑበት ለክብራችሁ ስሙ፣ ያንን ድንጋይ እየወገሩት እያሰቃዩት እየቸነከሩት ይህም ሁሉ ስቃይ እያወረዱበት ቅዱስ ጳውሎስም አንዱ ደብዳቤ ነበር ይዛን ጊዜ በድንጋይ እየወገረ ግን የእስጢፋኖስን ልብስ ነበር የሚጠብቅ። ሊቃውንቱ ሲተረጉሙት ይላሉ ቅዱስ ጳውሎስ የእስጢፋኖስን እስጢፋኖስ ሲወገር ልብስ ይጠብቅ የደብዳቤዎችን ልብስ ይጠብቅ ነበር ማለት አይ የደብዳቤዎቹን ሳይሆን የእስጢፋኖስን ልብስ ነበር ሲጠብቅ የነበረ። የእስጢፋኖስ ልብሱ ደግሞ ክርስቶስ ነው እና ቅዱስ ጳውሎስ ተራው እስኪደርስ ደግሞ ክርስቶስን ለመልበስ ተራውን ይጠብቅ ነበር ብለው ይተረጉሙታል አባቶቻችን ሳይወቅሱ ማለት ነው። ስለዚህ ቅዱስ ጳውሎስ ተራው ገና ነበር። የቅዱስ ጳውሎስ ቅዱስ እስጢፋኖስ የሚወገረው ማን ይለብሶ ነው? ክርስቶስ ነው። በማዕዛ ጽጌኪ በዛ አውደስም ሰክረ ውግረት አይባል ይመስሎ አሰረ ወሳትኒ ከመባይ ባይ ቆሪረ ያለው አይደል ደራሲ ምን ማለት ነው? ድንግል ማርያም በአንቺ ፍቅር የሰከረ ሰው በድንጋይ እየተወገረ ሳር ያረፈበት ይመስለዋል። በሳት እየተቃጠለ ምን ይመስለዋል? አለ ይውሃ የሚቀዘቅዘው ይመስለዋል። ስለዚህ ቅዱስ እስጢፋኖስ ወደ ሰማይ ውሎ ስላሴ የሚመለከታቸው ነበር። የዳጊ ወደ ሰማይ ሲመለከት እየተወገረ ድንጋይ ሰማይ ተከፈተ። እስኪ ሰማይ ተከፈተ በሉ። ሰማይ ተከፈተ ማለት ምሕረተ እግዚአብሔር ተከፈተ፣ ጸጋ እግዚአብሔር ተከፈተ። ሰማይ የሚከፈለው በሰማዕትነት እንጂ በምቾት አይደለም። ጌታዬ ማወቅ የሚገባው እሱ ነው። ሰማይ የሚከፈተው ሱፍ ከነ ከረባቱ አድርጎ ሃሌሉያ ሲሉ በመዋል አይደለም። ሰማዩን የከፈተው በድንጋይ እየተወገረው ሰማይ ነው። የሰማይ ደጅ አንኳኩተው የእግዚአብሔር ምሕረት የሚከፍቱት መከራ የተቀበሉት ናቸው። ቁጭ ብሎ ተጎልቶ ምግብ አማርጦ መኝታ አማርጦ የሚኖረው አይደለም። አዎ እስጢፋኖስ አማለይበት አፍርበታለሁ። በፍጹም መከራው ሰማይ የሚከፍት ነው። ሰማዕትነቱ ሰማይ ይከፍታል። እግዚአብሔር ምን አለ? አንኳኩ ይከፈቱላችኋል ብሏል። እሰይ እኔ ማንኳኳት ባይሆንልኝ በአንኳኳው በእስጢፋኖስ በኩል አስከፍታለሁ። እኔ ባልቻለኝ እንኳን የእኔ ኃጢአት የእግዚአብሔርን በር ቢዘጋብኝ እስጢፋኖስ በከፈተው በር ለመግባት የእስጢፋኖስ አምላክ ማረኝ ማለት ቢያንስ ያንተኛል። ሲራክ እኮ ምን አለ? ሶስት ሰዎች አበሳጩኝ አለ። ትዕቢተኛ ድሃና ንፉግ ባለ ጸጋ፣ ሴሰኛ ሽማግሌ፣ እነዚህ አበሳጩኝ አለ። አንዳንድ ድሃ አለ ሰርተ ብላ ሲሉ ኩራት ራት ነው ይላል። ከመሸለት ወዲህ ነው ኩራት ራት ነው። ሰርተ አትበላም ምን ኩራት ራት ነው ብሎ ጦሙን ተጨማድጎ ያለ ሀብታሙ ሰርተ ብትበላም ምን አለ። ባለጸጎቹ ምሉ ጸጋ ነው አለ መጽሐፍ ቅዱስ። እስጢፋኖስ ጸጋን የተመላ ነው ካለ ባለጸጋውን እስጢፋኖስን ከጠላ ትዕቢተኛ ድሃ ከመሆን በቀር ምን ታጠፍበታለህ? ሰማይን ከፈተ። ያችን ሰማይ ክርስቶስ የሚዘጋት ሲመጣ ብቻ ነው። አዳምና ሔዋን በበደላቸው ዘግተውት ነበር። ክርስቶስ በጥምቀት ከፈተው። ቅዱሳን በንስሐና በምልጃ ይከፍቱታል። ሰማይ ተከፈተ። የስላሴ ምስጢር ለቅዱስ እስጢፋኖስ ተገለጠለት። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር አብ ቃል ቀኝ ቆሞ አየው። ምን አባቶቻችን እንዳሉ እስጢፋኖስ ሰማዕት ይባላል። ሰማዕት ማለት ምስክር ማለት ነው። የምን ምስክር ማለት? የክርስቶስ የትንሣኤው ምስክር ነው። ቅዱሳን ትምህርቴን እያጠቃለልኩ ነው። ቅዱሳን ለምንድን ነው ሁልጊዜ መከራ የሚቀበሉት ሲባል የክርስቶስን ትንሣኤ እያዩ። ሊቁ ቅዱስ አትናቴዎስ እንደሚናገረው ጥርሱ የወለቀን አንበሳ የዝንብ መጫወቻ ከመሆን በቀር የሚፈራው እንደሌለ የሞትን መውጊያ ክርስቶስ ስላወለቀው ሞትን የሚፈራው የለም። በትንሣኤውም ስለተገለጠ ቅዱስ ዮሐንስ አፈወርቅ ክርስቶስን እያየ ሞትን የሚፈራ እንግዲህ የት ይገኛል ብሎ ይናገራል። መርዝ መርዙን ያስተፉት እባብ ከእጁ ቢጠመጥሙት መጉዳት እንደማይቻለው ክርስቶስ የዲያብሎስን መርዝ ስለሻለው ከዚህ በኋላ በእኛ ላይ አንዳች ጉዳት ማምጣት አይቻለው። ስለዚህ ቅዱስ እስጢፋኖስ ጌታን በእግዚአብሔር አብ ቀኝ ቆሞ አየው ማለት ክርስቶስን ቀኝ ማለት ኃይል ማለት ነው። ቀኝ ማለት አሸናፊነት ማለት ለእግዚአብሔር አብ ቀኝ ግራ የለው። ክርስቶስ በአብ ቀኝ ቆሞ አየው ማለት ቀኝ የተባለ በአብ ስልጣን፣ በአብ ኃይል፣ በአብ ክብር፣ በአብ ጌትነት ማለት ነው።
ቆሞ ማለት ደግሞ ለቤተ ክርስቲያን ጠበቃዋ ሆኖላት የሚከራከርላት የሚፈትላት እግዚአብሔር ቆመ በሰማይ በአማልክት ከሚለው ጋር አንድ ነው ይሄ ቆመ ሲባል አማለደ ለምን ማለት አይደለም ፈረደ ማለት እግዚአብሔር በአማልክት ማይበር ቆመ ማለት ፈረደባቸው ማለት በመጽሐፍ ሲነገር ይሄ ነው መዝሙር 81 ላይ እግዚአብሔር በአማልክት መካከል ቆመ ማለት ለአማልክት ማማልክትን ማለዳቸው ማለት አይደለም ፈረደ ስለዚህ የቤተ ክርስቲያን ጠበቃዋ ማን ነው ክርስቶስ በማን በኩል በእስጢፋኖስ በኩል ጠበቃዋ ቆመላት አርዮስ ቢነሳ በለእስክንድሮስ በኩል ጠበቃዋ ቆመላት ንስጥሮስ ቢነሳ በቄርሎስ በኩል ጠበቃዋ ቆመላት መቅዶኒዮስ ቢነሳ በ150 ሊቃውንት በጢሞቴዎስ በኩል ጠበቃዋ ቆመላት እስከ መጻት መከራ ቢመጣ እስከ መጻት በሚነሱ ቅዱሳን አድሮ ጠበቃ የሚቆምላት ወመንህ ዘይቃወም ለና የሚከራከርልን ድል የሚነሳልን መምህራችን ስለዚህ ለቤተ ክርስቲያን ክርስቶስ ጥብቅና ቆመላት አየው ብሎ ይሄንን አይቻለውና አልፈራም አላቸው ብለብለ ደግሞ ለሰማይ ደጅ ለእግዚአብሔር ልጅ አመጀለት ብለው በድንጋይ ወገሩት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ጊዜ አክሊል አምጥቶ የብርሃን አክሊል አምጥቶ አቀዳቸው እርሱ ምን ይነበር አባት ወይ የሚያደርጉትን አያውቁምና ምን ብላቸው አለ ምን አላችሁ ክርስቶስን መስሎ ለመሞት የመጀመሪያው ሰማይት ቅዱስ እስጢፋኖስ ነው አባቶቻችን ሲናገሩ ለክርስቶስ ትንሣኤ ምስክር የሆኑ የመጀመሪያ እሸት የሚባሉ ሁለት ናቸው አንደኛይቱ ድንግል ማርያም ናት ወላዲተ አምላክ እሷ በምንድነው ምልክት የሆነችው ሞትን አሸንፋ በሰማይ በመታየት ራእየ ዮሐንስ ምዕራፍ 11 ቁጥር 19 እንደምናያት በሰማይ የተገለጠችው ፀሐይ የለበሰችው ሴትና በሰማይ የተገለጠችው ታቦት ናት ስለዚህ ክርስቶስ ቢነሳ ላይደንቀን ይችላል አምላክ ነውና ሞት ስለማይዘው ሞት ይዘው ዘንድ ስለማይችል ከፍጡር ወገን እኛ ለመነሳታችን ምን ማስረጃ ለሚባል ከፍጡር ድንግል ማርያምን አስነስቶ አሳያል ሁለተኛ ደግሞ ክርስቶስ መነሳቱ ምልክት የሆኑን ማን ነው ቅዱስ እስጢፋኖስ ነው መነሳቱ በሰማይ ደጅ አይቶ ያሳያል በሰማይ በማየቱ ብቻ አይደለም ቅዱሳን ለምን ነው የሚሞቱ ቢባል ተመልከቱ እስጢፋኖስ የተማረ አይደለም ነው የተማረ ከሆነ በሰማይ ትርፍ ከሌለ ሰውነቱን ጎርቶ የሚሞት ለምን ነው መስሎ ይሄን ዓለም አያልፈውም ነበር ይሄን ዓለም መስሎ ያላለፈው ይመስላችኋል በሰማይ ትርፍ ይኖር ነው ትንሣኤ ይኖር ነው ብለ ለትንሣኤ ህይወት ምልክት የሆነ የመጀመሪያው የወንጌል እሸት ቅዱስ እስጢፋኖስ ለቤተ ክርስቲያን የተሰጣ ከዚህ በኋላ አክሊላትን ተቀዳጅቶ ለነሱ ምሕረት ለምኖ አምላኩን መስሎ አምላኬ ሆይ ነፍሴን በእጅ ተቀበል የቀላል መስሏቸዋል ነፍሴን በእጅ ተቀበል የሚለው ቃል ምን ማለት ይመስላቸዋል ጌታ ቀድሞ የሰዎች ነፍስ የምትለየው በዲያብሎስ እጅ ነበር በዲያብሎስ እጅ ማን ጌታ ሙቶ ከመነሳቱ በፊት ክርስቶስ ግን አባ አማሐፀን ነፍሴ ውስጥ የከተው ነፍሴን በእጅ ሰጣለሁ ሲል የሰው ነፍስ በእግዚአብሔር ስልጣን እንጂ በዲያብሎስ ፈቃድ የምትለይበት ዘመን አበቃ ለማለት ነበር እግዚአብሔር ሁሉን ቻይ ስለሆነ ነው እኛ እንደዚያው ነን በእግዚአብሔር ፈቃድ ለመሞታችን ማስረጃው ምንድነው ሲባል እንግዲህ ክርስቲያን ሲሞት በመዓዛ ገነት በቅዳሴ መላእክት ለመለየቱ ማስረጃ የቅዱስ እስጢፋኖስ ነፍስ መለየቷ ስለሆነ መልካም ሞት ለሁላችንም ያድለን መጨረሻም ነግራችሁ ቅዱስ እስጢፋኖስ ብቻ አንድ መልእክት ብቻ ነው የቤተ ክርስቲያን ንጹህ ዘር ነው ሲባል ሁላችሁ በሉ ተናገሩ እንጂ ድጋሙ ፈሳጉት የቤተ ክርስቲያን ምንድነው ንጹህ ዘር አንድ ዘር ተዘርቶ ስንት ይሆናል 30 ሌላስ ሌላስ ይሆናል ቅዱስ እስጢፋኖስ መወገሩ ምን ተቀማት ለቤተ ክርስቲያን መመረጡስ ምን ተቀማት መወገሩስ ምን ተቀማት ካላችሁ ቅዱስ እስጢፋኖስ ሲወገር ኢየሩሳሌም ያሉት ክርስቲያኖች በሙሉ እንደ እስጢፋኖስ ይወግሩናል ይላሉ በአለም ተበተኑ በአለም ሲበተኑ ቤተ ክርስቲያን በአለም ሰፋች ማለት ስለዚህ ቅዱስ እስጢፋኖስ አንድ ቅንጣት ሆኖ ተዘርቶ ቤተ ክርስቲያን በአለም ሰፍታ እንድትበቅል ያደረጋት የክርስቶስ ንጹህ ዘር ነውና የንጽህቱ ዘር በቤተ ክርስቲያን የዘራ መድኃኒዓለም ክብር ምስጋና ይግባ ስለዚህ እናችሁ እንግዲያስ በመጨረሻ በዘመኑ ሐዋርያት ሃይማኖትን የተሞላ ጸጋን የተሞላ ጥበብን የተሞላ ቅድስናን የተሞላ ማስተዋልን የተሞላ ዕውቀትን የተሞላ አይምሮን የተሞላ የሁሉ የተሞላ ቅዱስ እስጢፋኖስን ለጭንቀትና ለመከራ ጊዜ እንደመረጡት እኛም ለኢትዮጵያ ለመከራ ጊዜዋ
ቅዱስ እስጢፋኖስን ለአባትነት ተመኝተናል መርጠናል እግዚአብሔር የሱን አባትነት ለሁላችን ያድርግልን በስማት ለእግዚአብሔር